أرست زينام. مينستيرو كتمد يلمات بروغرام غاريال لو يتمبر لمات تناكر تسماما. كفنتالي إرتالي بروجكت لحقري ميتر في قبي يمفتر عقم دالو تغلزة. كإيد الفتر بألغار تايزو بألباسات واغالي يتاية ميجنيو يواغان رت لمكوتاتر منغس كتتر ليادر غندبي قبا عندان ديلوغيا كتماني واريوش تايجو. سلام تنست لنت كبرات نيت وددتو يا فار تي في يزينا تنتكتا تايوش يساتون زينا زينك اربنال زينو تشمبامرات ابريشكو ايتي مدرغو وني محمد سيد نين تكتا تلوزنت باك بروتكا بزن بكرميم منستيرو كتمد يلمات بروجرام غاريا لون تبر لمات انا كر تسمم امان يوسف زرزرون يزوتا يبلانا لمات منستر انا اتبع بروت مانجستا درجيت يلمات بروجرام UNDP غارت ببراتشو لمات انا كر تسمم توال يبلانا لمات منستر دكتور فسوم اسفا كتبع بروت مانجستا درجيت يلمات بروجرام ايتوبيا دايركتر تورهان صالح غارت وي توال بوي تاچو متبع بروت مانجستا درجيت يلمات بروجرام UNDP بايتوبيا مياكناونا چون يتلاو يلمات دغافوچن بتملكته مككر ادرغوال بتلي متقومات كنباتا يبالمياوچن اقم ماسادق يپوليسي تنتنا اقم ماسادق استاتستكس نا مرجا زرفوچن يتكناونو ስራዎችን ተገምግመዋል የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ልማት በመደገፍ ከፍተኛ ሚና ያለው መሆኑን ያነሱት ሚኒስትሯ ይህንን ድጋፍ ተጠናክሮ እንዲቀጥል መጠየቃቸውን የሚኒስትሩ መረጃ ያመለክታል የዩኤንዲፒ የኢትዮጵያ ዳይሬክተር ቱርሃን ሳላህ በበኩላቸው የልማት ፕሮግራሙ ከዚህ ቀደም የኢትዮጵያን እድገት ለማፋጠን መንግስት የሚያከናውናቸውን የልማት ተግባራት በመደገፍ ሲያከናውናቸው የነበሩ ተግባራትን አጠናክሮ ይቀጥላል ብለዋል ከፈንታሌ ኤርታሌ ፕሮጀክት ለሀገር የሚተርፍ ገቢ የመፍጠር አቅም እንዳለው ተገለጸ ሪፖርተራችን መሐመድ ዩሊሳ እንደሚከተለው ያቀርባል ከፈንታሌ ኤርታሌ ፕሮጀክት ለሀገር የሚተርፍ ገቢ የመፍጠር አቅም እንዳለው ተገለጸ የገበታ ለትውልድ ፕሮጀክት አካል የሆነው ከፈንታሌ ኤርታሌ የቱሪዝም መስህብ ልማት ከአፋር አልፎ ለሀገር የሚተርፍ ገቢ የመፍጠር አቅም እንዳለው የአፋር ክልል ኮሙኒኬሽን አገልግሎት አስታውቋል የአፋር ክልል ኮሙኒኬሽን አገልግሎት ምክትል ኃላፊ ወይዘሮ ሀዋ አሊ እንደተናገሩት በጠቅላይ ሚኒስትር ዶክተር አብይ አህመድ መነሻነት በአፋር ክልል ተግባራዊ የሚደረገው ከፈንታሌ ኤርታሌ የገበታ ለትውልድ ፕሮጀክት ተግባራዊ ይደረጋል የገበታ ለትውልድ ፕሮጀክት ከፈንታሌ አከባቢ ተነስተው እስከ እርታሌ የሚደርስና በርካታ ስፍራዎችን የሚያጠቃልል የቱሪዝም ፕሮጀክት መሆኑን ወይዘሮ ሀዋ ገልጸዋል እንደ ምክትል ኃላፊዋ በአፋር ክልል የገበታ ለትውልድ ፕሮጀክት የሚተገበርባቸው አከባቢዎች የተፈጥሮ ፍልውሃዎች በቱሪዝም ልማት ከፍተኛ ገቢ ማምጣት የሚችሉ ተፈጥሯዊ ሐይቆችና የውሃ አካላቶች ይገኛሉ በተጨማሪም ፖታሺየምና የተለያዩ የማዕድን ሀብቶች የሚገኙበት በመሆኑ ከቱሪዝም ሀብቱ ጋር አስተሳስሮ መስራት ይቻላልም ተብሏል በእርታሌ ላይ የሚገኘው ከአመት አመት የሚንቀለቀለው ከፍተኛ እሳተ ገሞራ በራሱ በርካታ ቱሪስቶችን የሚስብ መሆኑን አንስተው ለገበታ ለትውልድ ፕሮጀክት የተሻለ ገቢ የሚያስገኙ ሰፋፊ የሆቴልና የቱሪዝም አገልግሎት መስጫ ማዕከላት በአፋር እንደሚገነቡ አስታውቀዋል። ደሎል በአንጻሩ በዓለማችን ዝቅተኛ ስፍራ ተብሎ የተመዘገበ ቦታ ሲሆን ቱሪስቶችም ከፍተኛ ስፍራዎች ላይ መጥተው ታሪክን መስራት እንደሚፈልጉ ሁሉ የደሎሉን መሬት ረግጠው ብቻ በዓለም ዝቅተኛ ስፍራ ላይ ተገኝቻለሁ የሚለውን ታሪክ ለማስመዝገብ በሚል ቦታውን የሚገበኙ ቱሪስቶች መኖራቸውን አስረድተዋል። የገበታ ለትውልድ ፕሮጀክት አንድ አካል የሆነው ደሎል የተለያዩ የውጭ ሀገራት ሰዎች በርካታ ዶክመንቶችን አዘጋጅተውለት በመጽሐፍ መልክ አሳትመው ሲጠቀሙበት ቢስተዋልም ስፍራው ግን በሀገር ውስጥ ጎብኚዎች ዘንድ እምብዛም የሚታወቅ እንዳልሆነ አንስተዋል። በመሆኑም ኢትዮጵያዊ የሆነ ሁሉ እርስ በርስ ሊተዋወቅና አንዱ ክልል ያለውን የቱሪስት መዳረሻ ማወቅና ትስስሩን የሚያጠናክር ሁኔታ መፍጠር የሚቻልበት መንገድ ማስፋት ይገባል ሲሉ መልእክታቸውን አስተላልፈዋል። በአፋር ክልል በቱሪዝም መስክ ክልል አልፎ ሀገርን መጥቀም የሚችል እምቅ አቅም ስላለ በቀጣይ የክልሉን የተፈጥሮና ሰው ሰራሽ የቱሪዝም መስህቦችን ማልማት ላይ ትኩረት መደረጉንም ገልጸዋል። ወይዘሮ ሀዋ እንዳስታወቁት ባለሀብቶችና ነዋሪዎች የተለያዩ ተቋማት የገበታ ለትውልድ ፕሮጀክት የሚያርፍባቸው ከፈንታሌ እስከ ኤርታሌ በሚገኙ መዳረሻዎች ላይ ሀብትና ጉልበታቸውን በማፍሰስ ተጠቃሚነታቸውን ማሳደግ ይጠበቅባቸዋል ሲሉ ተናግረዋል። የመንገድ ደህንነትና ኢንሹራንስ ዘርፍ ለፖሊስ አባላት የፍጣር መርሃ ግብር አካሄደ ተጨማሪ ዘገባ አለ። በአፋር ክልል የመንገድ ደህንነትና ኢንሹራንስ ዘርፍ ለፖሊስ አባላቶች የኢፍጣር መርሃ ግብር በሎጊያ ከተማ አካሂዷል። በኢፍጣር መርሃ ግብሩ ላይ ለፊታችን የኢድ አልፈጥር በዓል ላይ የህዝብ ትራንስፖርት አገልግሎት ሰጪ ተቋማት ከታሪፍ በላይ የሚጭኑ አካላት ላይ እርምጃ መውሰድ እንዳለበትም መክሯል። በመቀጠልም እድሜያቸው ለማሽከርከር ያልደረሱ ታዳጊ ወላጆችም ተገቢውን ክትትል ማድረግ እንደሚገባ የፖሊስ አባላቶችም ተናግሯል። በተጨማሪም የኢድ አልፈጥር በዓል ወቅት በኑሯቸው ዝቅ ያሉ የማህበረሰብ ክፍሎች በመርዳት በዓሉን በጋራ ማክበር እንደሚገባም ተገልጿል። ልጆቻቸው ያልደረሱ ህፃናት ለመንዳት ወሰኝነት መጠበቅ ያለበት ወላጅ ናቸው። አልፎ አልፎ እኛ ቁጥጥርና ክትትል ማድረግ ያለብን እኛ ነው እንጂ እድሜ ያልደረሱ ልጆች
ማስተካከል ማስወገድ ያለበት በነግራሽ ልጆች ወላጅ ናቸው አንደኛ ሁለተኛ ያለ ሰሌዳ ያለ ቦሎ ያለ ሶስተ ወገን ማንዳት ይሄ በህግ ላይ የተከለከለ ማድረግ የሌለበት ነው በነግራሽ ላይ ይሄ አንደኛ ሶስተ ወገን የሚባለው ነገር ሶስተ ወገን የሚባለው ነገር በህይወት ጉዳይ ነው በስራም ሳይሆን በህይወት ጉዳይ ነው አንድ አሽከርካሪ ግዴታ ማለበት ይሽርካ ቦሎ ማድረግ ቦሎ ካደረገ በኋላ ነው መስራት ያለበት እዚህ ላይ መስተላልፍ የሚፈልገው መልእክቴ ደግሞ እዚህ የመንገድ ትራንስፖርትና ፖሊስ ባለ ድርሻ አካላት ስለሆነ ከማህበረሰቡ ከዚህ ተቋማት የሚጠበቀውን አገልግሎት ጤናማ አገልግሎት እንዲሰጥ ግንኙነታችንን የሚያጠናክር ስለዚህ አሁን ደግሞ ቅርብ ጊዜ ቅርብም አሁን ቀጣይ ደግሞ የራመዳን ፈጥ ዝግጅት ስላለ ለዝግጅቱ የሚያነሳሳን ፕሮግራም ህብረተሰቡ ደግሞ በዚህ በዓልን አስመልክቶ ደግሞ የጠረፍ የሚናም የጨማሪም እንዳይኖር ግንዛቤ እንዲያገኙና ይህንን ስርኮትም ሌላም ጭንንካለ አሁን የሰለዒ ዝግጅት በተመለከተ የሚደረጉ ዝግጅቶች ጭንንክ ስላለ በዚህ ላይ ስርኮትም ሌላም ማህበረሰቡ ለአደጋ እንዳይጋለጥ የጠረ ፕሮግራም ምን ይመስል ነበር የሚለው መንገድ ትራንስፖርት ህግ የሚያወጣው አካል ነው። የመንገድ ትራንስፖርት ህግ ያወጣሉ። ያ ህጉን ተግባራዊ ማድረግ ያለበት እኛ ነን፣ ፖሊስ አካል ህግ አስፈጻሚ። ስለዚህ እንደዚህ ስለሆነ ያም ለማጠናከር ምን ያህል ሁለቱም ዘርፍ ነው የመንገድ ትራንስፖርቱን እኛም ህጉን የወጣው ህግ ተግባራዊ እንዲሆን ነው። ለህብረተሰብ ዘብ ቁመን ነው የምንቀመጠው። ከዛ አቋያ ዝምንናው የላቀ መሆኑ ነው የሚያሳየው። የሰንበልኮ ያደረገው የመንገድ ትራንስፖርት ኃላፊው ያደረገው ምንድን ነው? ዝምንናው ወይም ስራው አንድ መሆኑ ወይም አንድ አካል መሆኑን የሚያሳይ ራሱም እሱም ሳይቀር በፀሐይ ላይ የቆመ ያለፈው ረመዳንም አሁን ረመዳንም ሰለቸኝ ደከመኝ ሳይል የምሰራ ሰው ነው። አንድ መሪ ሰርቶ ማሳየት አለበት። ትክክል። ስለዚህ ሞዴሉ ግን ሰርቶ ማሳየት አንድ ሞዴል ነው ይሰል። ከዛ እኮ የጦሩ ደግሞ ከዛም ሰርቶ የሚያሳይ አመራር ሲያይ የላቀ ስራ ይሰራል ፖሊሱ። የመንገድ ደህንነትና ኢንሹራንስ ዘርፍ ወኪል ኃላፊ የሆኑት አቶ ሁሴን ቡልኮ እንደገለጹት የተዘጋጀው የኢፍጣር መርሃ ግብር በዋናነት የፖሊስ አባላት ሌት ተቀን ማህበረሰቡን በኃላፊነት እያገለገሉ በመሆኑ በተለይ ከታሪፍ በላይ የትራንስፖርት ሰጪ አካላት እንዳያስከፍሉ ከፖሊስ አባላት ጋር በቅንጅት እየሰሩ እንደሚገኝም ኃላፊው ተናግሯል። ነው የሰመራ ለወጊያ ፖሊስና ትራፊኮቹን የኢፍጣር ፕሮግራም ነው ያደረግነው። ያ ማለት እዚህ ያደረግነው እኛ ህግ አውጪ ነን፣ ህግ እናወጣለን። የትራንስፖርትን የሚያስፈጽሙ አካል እነሱ ናቸው እና ቀረበ ይታል አብሮ የሚሰራህን ሰው ማቅረብ አለበት። አብሮ እነሱም ከህዝብ እስከወጡ ድረስ ለኛ የሚሰሩ ሰው ስለሆኑ እንደገናኛ የምናወጣውን አስፈጻሚ አካላት ናቸው። እና ፍጥራውን ደግሞ አብረን በጋራ ሆነን አሁን ዒድ እየመጣ ነው ያለው። ዒድ ሲመጣ ደግሞ ትራንስፖርት ሁሉናችንም ቤተሰብ ጋር መገናኘት ያስፈልጋል። ሩቁም ቅርብ ያለ ነው። በዛ መሀል ደላሎች ደግሞ ከታሪፍ በላይ ያስከፍላሉ። ተሽከርካሪን መደበቅ ማሳጣት ያ ችግር አለ። ያ እንዳይመጣ ዒድ እየመጣ ስለሆነ በቅርቤታ በወይ ዛሬ እዚህ አሁን የፍጥራ ፕሮግራም ላይ ዝም ብለን ለመብላት ብቻ አይደለም የመጣ ነው። እየተወያየን አብረን አንዳንድ ዲስከስ ህገወጥን ተግባራት እነሱ ቁጥጥር እንዲያደርጉ ከስራ ባልደረባዎች እንደ ወንድምነት የእኛ ሰራተኞችና ፖሊሶቹ ትራፊኮቹ እንደ ወንድምነት በጋራ ሆነው ህገወጥን እንዲከላከሉ ታሪፍ ደግሞ ከታሪፍ በላይ የሚቀበሉት ነገር ካለ ደግሞ እንዳይቀበል ቁጥጥር እንዲያደርጉ ህገወጥ ቦሎ ታርጋ ምናምን የላቸውን ተሽከርካሪዎች ቁጥጥር እንዲያደርጉ ስቲከር ቤልት የማያስሩትን ያን እንዳለ ቁጥጥር እንዲያደርጉ የህዝብ ትራንስፖርት ሆነው ደግሞ የጭነትን ሚጭኗሉ የህዝብ ትራንስፖርት ሳይጠቀሙ ያን ቁጥጥር እንዲያደርጉ በጋራ ሆነን ወንድማማችነት ይሄ ዛሬ አሁን የመጀመሪያችን ነው። ወደፊት ደግሞ ወንድማማችነት ይቀጥላል፣ በዚህ አይቋረጥም። እና ለህብረተሰቡ ደግሞ ጥሩ ነው። ፖሊስና የአስፈጻሚ አካልና ህግ አውጪ አካል በጋራ ሲሰራ ጥሩ ነው የሚል እንትን ያለ ማለት ነው። ከኢድ አልፈጥር በዓል ጋር ተያይዞ በአልባሳት ዋጋ ላይ እየታየ የሚገኘው የዋጋ ንረት ለመቆጣጠር መንግስት ቁጥጥር ሊያደርግ እንደሚገባ አንዳንድ የሎጊያ ከተማ ነዋሪዎች ጠየቁም። ሪፖርተራችን መሐመድ አሊ ዝርዝሩን ተከታትሎታል።
1444ኛው ታላቁ የረመዳን ጾም ሊጠናቀቅ ከሳምንት ያነሰ ጊዜ ቀረዋል። ታዲያ በዚህ በዓል ዋዜማ ወቅት ህዝበ ሙስሊሙ የኢድ አልፈጥርን በዓል በድምቀት ለማክበር የሚያስችሉ የአልባሳትና ተያያዥ ግብይቶችን በስፋት ሲፈጽም ይስተዋላል። ከዚህ ጋር በተያያዘ ያነጋገርናቸው የሎጊያ ከተማ ነዋሪዎችም ከፍተኛ የዋጋ ንረት መኖሩን ገልጸው መንግስት ተገቢውን የእርምት እርምጃ ሊወስድ እንደሚገባም ተናግረዋል። እንግዲህ ያው ስለ ዋጋ ግሽበት ወይም ኢንፍሌሽን በምናወራበት ሰዓት እንግዲህ ኢትዮጵያ አይደለም ግሎባል ኮሚኒቲው ላይ በነበረው የኢንፍሌሽን ያው ክራይስ የዶላር ጭማሪ ጋር በተያያዘ የተለያዩ የእቃ ዋጋ ግሽበቶች መጨመራቸው ይታወቃል። ይሄ ደግሞ ከኢትዮጵያ ከሰላሙ ቀጥሎ ሁለተኛው ቦታ የሚይዘው የመልካም አስተዳደር ችግር ነው፣ የኢንፍሌሽን ችግር። ኢንፍሌሽኑ እንግዲህ ይሄን የሚመጣውን በዓል ከሰላም በመረጋጋት ላይ ቢሆንም የኢንፍሌሽን የመቀነስ ሁኔታን ቢታዩ አሁን እቃ አቅርቦት ላይ ያሉ በተወሰነ እጥረት ምክንያት ያው የዋጋ ግሽበቶቹ እንዳሉ እንደቀጠሉ ናቸው። እንደምታውቁ ያው ሙስሊም በአመት ውስጥ ሁለት በዓል ብቻ ነው ያለው። በዚህ በዓሎች ላይ ደግሞ ብዙ ሴሪሞኒ በዓላዊ የሆኑ ነገሮች የሚተገበሩበት በዓል ስለሆነ ብዙ የቤተሰብም ለስጦታም ለቤተሰብ ለልጆችም ትልቁ ፎከስ የሚደረግበት እቃ ስለሆነ ጊዜ ስለሆነ ያው የተወሰነ የእቃ ውድነት እንደቀጠለ ሆኗል። በተሻለ ግን እየቀነሰም ያሉ አንዳንድ አይተሞች አሉ። በዛ ላይም እንግዲህ የሀገራችን መንግስት የተወሰነ የምግብና መሰል ነገሮች ላይ ያሉትን የኑሮ ውድነት ሁኔታዎችን አይቶ የተወሰነ የፖሊሲ ለውጦችን በማድረግ ማህበረሰቡን ከዚህ ኑሮ ውድነት እንዲታደግ መልእክትን ያስተላልፋሉ። የእርድ ልብስን በተመለከተ ችግር አለ። ችግሩ ምንድን ነው ካላችሁን፣ ሁሉም ነጋዴ በዓሉን እንደ መልካም አጋጣሚ ተጠቅሞ የበለጠ ትርፋማ ለመሆን አላግባብ ዋጋ ከመጨመር በዘለለ የህብረተሰቡን የመግዛት አቅም ታሳቢ ያደረገ ዋጋ አይደለም እየጠሩ ያሉት። በተለይም አሁን ያለንበት ወቅት ኢድ በመሆኑ ነጋዴው ህብረተሰቡ የፈለገውን ዋጋ ብንጠራም ይገዛል፣ ምንም አማራጭ የለውም ብለው ነው ዋጋ የሚጨምሩት። ይህን ጉዳይ በተመለከተ የሚመለከተው የመንግስት አካል ትኩረት ሰጥቶ ክትትልና ቁጥጥር ስራዎችን ማከናወን ይገባዋል። ወላሂ ያው የዋጋ ግሽበት በጣም ከፍ እያለ ነው የሚሄደው። መቼም ሎጊያ ላይ ተከንሶ አያውቁም። ለዓመት በዓል ብቻ አይደለም፣ እለቱ ለእለቱ ነው የሚጨምረው፣ ቀኑን በቀን ነው የሚጨምረው። ይህንን ደግሞ የሀገራዊ ሁኔታ ሚል አመለካከት አለን። ብዙ ምሳሌ ሩሲያ ና ዩክሬን ቶርናት አለ። ከዛ የተነሳ ነዳጅ ምንም ተጨምሯል ሚል እንትን አለና ገበያው በጣም ከፍተኛ ሁኔታ እየተጨመረ ነው ያለው። አሁን ለሙትዋል ላይ ደግሞ እየተጨመረ ነው ያለው እያየን ያለውና ከሎጊያ ከተማ የተለያዩ የህብረተሰብ ክፍሎች ለተነሳው ያልተገባ የዋጋ ጭማሪ በተመለከተ የሰመራ ሎጊያ ከተማ የሚመለከተው አካልን አናግረን ምላሽ ለማግኘት ያደረግነው ጥረት ለጊዜው ያልተሳካ፣ ምላሽ እንዳገኘን ተደራሽ የምናደርግ ይሆናል። ዳካይቶ በጎ አድራጎት ማህበር ወላጆቻቸውን በሞት ላጡ ህጻናት የአልባሳት ድጋፍ አደረገ። ሪሃን አብዱላ ዝርዝሩን ተከታትሏለች። ሎጊያ የሚገኘው ዳካይቶ የበጎ አድራጎት ማህበር ከካናዳ በተገኘ ድጋፍ በጦርነቱ ወላጆቻቸውን ላጡ ህጻናት የበዓል አልባሳት ድጋፍ አድርጓል። ድጋፉን በተመለከተ ማህበሩ መስራች ሀሰን ሞሚን እንደተናገረው ከዚህ በፊት የተለያዩ ድጋፎችን ከተለያዩ አካላት በሚገኘው ድጋፍ ሲረዳ እንደቆየና ይህም በጦርነቱ ምክንያት ባሎቻቸውን ያጡ እናቶችን የረመዳን አስቤዛን ጨምሮ ወላጆቻቸውን በጦርነቱ ላጡ ህጻናት ደግሞ 400,000 ብር በላይ የሚጠጋ ድጋፍ መደረጉን ገልጿል። አዎ፣ ድጋፉ አርሆት አባ ካናዳ ላይ የሚገኙ ወጣቶች ናቸው። በዑስማን ኢብራሂም በፕሬዝደንት በሱ ነው የሚመሩት። ከዛ በኋላ እነሱ ያው ድርጅት አይደሉ፣ ያው ሰብአዊነት ተሰምቷቸው አንድ ላይ ተሰብስበው ከምናገኘው መቶ ብር እናዋጣና ብለው የላኩት ብር ነው። እነዚህ ዳካይቶ ማህበር እነዚህ ልብስ ለብሰው ደግሞ ከጎን ያሉት ወጣቶች ደግሞ እዛ ሀገር ላይ በኔ ስር ያሉ ናቸውና እነሱ የእነሱን ኃላፊነት ተቀብለው ማህበረሰቡን አዳራጅተው ከችግረኛ የችግረኛ የችግርተኛ ችግርተኛ ምርጠን ነው አሁን እንጂ በጣም ብዙ ሰው ነው አባቱ የሞተው፣ ግን የባሰበት የሚለው ምርጠን ነው ዛሬ። ስለዚህ ይሄ ማህበሩ ከውጭ ሀገርም ከሌላ ሀገርም ህዝቡ ማህበረሰብ ይሄን እድል እንዲያገኝ እነዚህ ድሃዎችን በማስተዋወቅ የቲሞች አሉ እንደዚህ አይነት እንትኖች አሉ ብሎ አስተዋውቀው ስላክ ደግሞ በአመኔታ ዛሬ እንደሚታዩ ለማድረስ የሚሰራ ማህበር ነው ማለት ነው። በመቀጠልም የህፃናቶቹ እናቶች በሰጡት አስተያየት እንደተናገሩት ልጆቻችን አባቶቻቸውን አጥተው በበዓሉም ደግሞ እንዳያዝኑብን እንባቸውን ስላበዛችሁልን እናመሰግናለን ብለዋል። እኔም ማቅረብ የምፈልገው በጣም አመሰግናለሁኝ፣ በቃ ለምታደርጉልን ነገር። ልጆቻችን አባታቸውን አጥተው ዛሬ እንደዚህ እያሉ እንኳን ያላለቀሱ
ምንም ያልመሰላቸው ስለሆኑ በጣም አመሰግናለሁ ላለሁ። ይሄ እንደዚህ ያለ አድራጎት ስላደረገልኝ በጣም ልጁንም እናመሰግናለን እንመርቃለን። እርሜ ይስጥልን ጤና ይስጥልን ከዚህ የበለጠ አዱንያው አኼራውም አላህ ያሳመርለት በጣም እናመሰግናለን። ይድገግልን ክፉ ያገኝብን እርሜ ይርዘምልን ሀያቱ ይቆይልን የበለጠ ያገኝ ለአዱንያም ለአኼራም ይመቸው ብለን ዱአራላ አመሰግናለሁ። በመጨረሻም ሐሰን ሙሚን ባስተላለፉት መልእክት በተቀሩት የረመዳን ወር አቅም ያለው አካል የተቻለውን በማድረግ መጪውን በዓልም ችግረኞችን በማሰብ ለበጎ ስራ እንዲረባረቡ መልእክታቸውን አስተላልፈዋል። አው ኡማው አሁን ረመዳን ነው ትልቅ ወር ነው። ቀጣዩ ረመዳን ምን ያክል ሰዎቻችን እንደሚቆይ አናውቅም። ስለዚህ ይሄ ረመዳን ላይ የሰደቃ ወር ነው የቁርአን ወር ነው። ሞር ደሞ ሰደቃ በሰባ እጥፍ የሚሰጥበት አጅር ማስቀረት ያለብን ለለቱል ቀድር ውስጥ ነው ስርቃ ውስጥ ነው ያለነው። ስለዚህ ያላችሁ ወንድሞች ብራችን ወደ ባንክ ብራችን ወደ ባንክ ወደ ባንክ ወደ ባንክ ባንክ ላይ የገባ ባንክ ላይ ስንሞት እዛ ባንክ ላይ ይቀራል። ግን የአላህ ባንክ ላይ ሁለት ባንክ ነው ያለው። ወደ አላህ ባንክ ወደ አኺራ ማሳለፍና ወደ ዱንያ ባንክ ነው። ስለዚህ ወደ አላህ ባንክ ለማስገባት የፈለገ ሰው እነዚህ የቲሞችን ያላባት የቀሩ የቲሞችን እንባ ይጥረግ ይምጣ። ስለዚህ እኛም እንቀበላቸዋለን። ባካችሁ ባላችሁበት ቦታ ላይ የሚችሉ ሰዎች እነዚህ ወንድሞች በሰደቃ የሚችል ሰው በዱዓ ይርዳቸው ይላሉ። ሰላም ተመልካቾች።